ተመልካቾቼ እንደምን ዋላችሁ? አሁን የማሳያችሁ የቦለቄ ሾርባ አሰራርን ነው። ቦለቄ ሾርባን ለመስራት መጀመሪያ ቦለቄው መቀቀል አለበት ማለት ነው። ምክንያቱም ቶሎ እንድንጨርስ እምድጃው የተመቸ ከሆነ ጎን ለጎን መስራት ስለሚቻል ማለት ነው። ስለዚህ ቦለቄው እንዴት እንደተዘጋጀ አሳያችኋለሁ። ይሄ ቦለቄ የተራሰ ቦለቄ ነው። ያራስኩበት ምክንያት ቶሎ መብሰል እንዲችል ነው። ቦለቄዎች እኩል የመብሰል ችሎታ የላቸውም። ቶሎ የሚበስሉና የማይበስሉ አሉ። ስለዚህ ስናርሳቸውም ልክ እንደዛው ነው። ቶሎ የማይርሱ አሉ እና ውሃውን በርከት አድርገን ባለፈው የአቦነቃቀል ቪዲዮ ላይ አሳይቻቸዋለሁ እንዴት እንደሚርስ ማለት ነው። እንዴት ጊዜ እንደሚወስድና ይሄንን አይታችሁ መብሰል የሚችለውን እንደ አበሳሰሉ ለመወሰን መካከለኛ ውሃ ታረጉና ታርሳላችሁ። ከዛ በኋላ ስትቀቅሉም እንደዛው እንደ አራራሱ ችሎታ አይታችሁ ትጥዱና ታበስሉታላችሁ ማለት ነው። እንደ አራራሱ ያልኩበት ምክንያት ምንድነው? ቶሎ አይበስሉም ማንኛውም ቦለቄዎች። አገራችን የተለያዩ ቦለቄዎች አሉ። እንደውም መልካቸው የሚያምር አለ። እዚህም የተለያዩ አሉ። የተለያዩ ቦለቄዎችን ለተለያዩ ነገሮች መጠቀም እንችላለን። አገራችን የማስታውሰው አለ ድሮ ማለት ነው። አሁን አላቅም። ቦለቄ ለንፍሮ ብቻ እንጂ ለሌላ አይሆንም የሚባል ነገር ነበረ። አሁን ግን እዚህ መጥቼ ሳይ ለምንም ነገር ይጠቀሙበታል። የስጋ ያህል ይቆጥሩታል ማለት ነው። እና ይሄንን ነው ማወቅ ያለብን። በደረቁም መስራት ይቻላል። ጊዜ ከመውሰዱ በስተቀር አልሰራም አይልም። እና አሁን ይሄን ያህል ከገለጽኩላችሁ መቀቀል ስላለብን መጀመሪያ ይሄንን እንቀቅላለን። አጥቤ አዘጋጅቼዋለሁ። ውሃ መፍላት አለበት ይሄን ለመቀቀል። ውሃው ላይ ጨውን ጨምረና ለጣም ትንሽ ሳይበዛ ውሃው ሲፈላ ይሄንን እንጨምራለን ማለት ነው። ስራችንን እንሰራለን። ተከታተሉ። ውሃው ፈልቷል። ለጣም ጨው ጨምራለሁ። ትንሽ ነው የምጨምረው። እያደር ማስተካከሉ ይሻላል እንዳይበዛ። ውሃው ካነሰኝ ደግሞ ሙቅ ውሃ እዚህ አዘጋጅቻለሁ። እዚህ ጋር የምጨምረው ማለት ነው። ውሃው ፈልቷል። ቦለቄውን እጨምራለሁ። እንዳይረጭብኝ ነው ቀስ ምለው የፈላ ስለሆነ። እኩል እንዲበስል መማሰል አለበት። ምክንያቱም ከድስቱ ስር ያለውና ከላይ ያለው እኩል ላይ በስል ይችላል። እኔ እዚህ ጋር ተከታትዬ እስከሚፈላ አማስለዋለሁ። አሁን መፍላት እየጀመረ ነው። እሳቱን እቀንስና ወደ ቀጣይ ስራ እሄዳለሁ። እሳቱ መቀነስ ያለበት ምንድነው? ቦለቄ በባህሪው ሲበስል ወደ ላይ እንዳረፋ ነገር ኩፍ ማለት ነገር አለውና እንደዛ ብሎ ምድጃችን ድስታችን እንዳይበላሽ ይሄ ይብሰል። በቃ አልከድ ነው እንዳይገነፍል ማለት ነው። አሁን የማሳያችሁ አከታተፍን ነው። አከታተፍ ለሾርባ ወሳኝ ነው። ምክንያቱም ለአመጋገብ እንዲመች ተደርጎ መከተፍ አለበት። በጣም ከደቀቀ በጣም እንደ አጥሚት ነገር ይሆናል። በጣም ትልልቅ ከሆነም ለመብላትም ያስቸግራል፣ ላይንም አያምረንም። ስለዚህ ነው ላሳያችሁ የወሰንኩት ማለት ነው። እና አሁን በምንሰራው ሾርባ ያከታተፍ ስርዓቱ ምንድነው? ቦለቄውን አስመስለን ማቀራረብ መቻል አለብን፣ መጠኑን ማለት ነው። እና እንዴት አድርገን ነው የምናቀራርበው? በተለይ ምንም ለማያውቁት ሊቸግር ስለሚችል እያልኩ ነው እንደዚህ አይነቱን ትምህርት የምሰጠው ማለት ነው። የምታውቁት ታውቁታላችሁ። አሁን ወደ አከታተፉ እንሄዳለን። የጨመርኳቸው በከፊል እነዚህ ናቸው። ሌሎቹን ታያላችሁ። አሁን እነዚህን እንዴት ነው ለሾርባ የምናዘጋጀው? ወይም ለዚህ ለቦለቄ ሾርባ እንዴት ነው የምናዘጋጀው? እንዴት ነው የምንከትፈው? ይሄንን ሁለት አይነት ካሮት ነው ያቀረብኩት። ይሄ ቀጭን ነው፣ ይሄ ወፍራም ነው። ምክንያት አለኝ። አሁን
ቦለቄውን እናቀራርባለን፣ እንደ ቦለቄው እናስመስላለን ካልኩኝ አሁን ይሄንን ሰንጥቄ ባረገው በጣም ነው የሚቀጥነውና ይቺ ቀጭናት እንደ ቦለቄው በግምት ቦለቄ ይሄን ያህል ቢመስል ይችን እንዲያረጋታለን። አሁን እየወፈረ መጥቷል። እየወፈረ በሚመጣበት ጊዜ ምንድነው የምናረገው? እንዲመች ይሄን ለሁለት እናረጋለን። ከዛ በኋላ ይሄንን እኩል ቦታ እንደዚህ እናደርግና ይሄንንም አሁን ይሄ ከዚህ ይወፍራል። ይሄ ሁለቱን እከትፈዋለሁ። ከዚህ እስከዚህ ያለው ረጅም ነው። እስቲ ልሰንጥቀው። በጣም ከሚለያይ እሺ፣ እንዲህ አድርገን አሁን ቁመቱን ይሄ ይበቃዋል። እስቲ እንዲህ ላድርገው። አሁን ይሄ እዚህ ጋር ብቆርጠው 3 ባረገው ያንስብኛል። እንደዚህ ቆይ፣ ይሄን በኋላ ጨርሳለሁ። ይሄኛው ትልቅ ነው። ይሄንን ሁለት ቦታ እከትፈዋለሁ። ትልቁንስ እንዴት አድርጌ ነው ከዚህ ጋር ማመጣጥ ነው? አሁን ይሄ እንደዚህ እናደርጋለን። ይሄኛውን ደግሞ እንደዚህ እንዲመቸን ይሄውና ምን አረግ ነው አሁን አሳሳ ነው። ከዛ በኋላ ይሄንን እንዲህ አረግና እስቲ ሁለት ጋር ባረገው የዚችና የዚች መጠን ከዚህ ጋር ይቀራረብልኛል እና አሁንም እንደዚህ አድርጌ እከትፈዋለሁ። ይኸውላችሁ እንግዲህ በዚህ መልኩ ይመቻል። ይሄንን 3 ላድርገው እንዲመቸኝ እንደዚህ ሁሉንም እንደዚህ እናደርግና ጉምድ ጉምድ እናደርገዋለን። እኔ ቀስ ብዬ እንድታወት ብዬ ነው ቀስ ብዬ የምሰራው ማለት ነው። አሁን ይሄንን ካሮት ጨርሻለሁ። ይኸው በዚህ መልኩ ነው ከትፉት። እሺ አሁን ይሄ ድንች የተለያየ ቅርጽ አላቸው። ስለዚህ እንደዚህ እንዲመቸን ይሄንንም እሰነጥቀዋለሁ። እንደዚህ ይሰነጠቃል። ከዛ በኋላ ይሄኛው አሁን 3 ባረገው ይቀጥናል። 2 አረግና አሁን ይሄ 3 ነው የሚሆነው። ሰፊ ነው ከዚህ እስከዚህ። በቃ አሁን ድንቹን በዚህ መልኩ ይከተፋል ማለት ነው። ሽንኩርቱ እንደዚህ በቁመቱ ከተደረገ በኋላ ይሄንን አሁንም በቁመቱ ከዛ ይኸውላችሁም እንደዚህ ቲማቲሙን ልክ እንደ ሽንኩርቱ ማለት ነው። እንደዚህ አሁን የበለጥ ያለ መስሎ ከታያችሁ ማስተካከል ይቻላል። እሺ እቺ ቃሪያ ናት። ቀጫጭን ነው። በክቡ ነው የምቆርጠው። ትልልቅ ከሆነ ግን እንደ ድንቹ አድርጋችሁ በዘዴ መክተፍ ይቻላል። ይቺም ቃሪያ ናት። የግድ አይደለም። አሁን ይሄንን እንዲህ ብከትፈው ይሆናል፣ ግን ስፋት አለውና ብቀንሰው ይሻላል። ስለዚህ እንዲህ ታረጉና ትከትፋላችሁ። የዚህ የቃሪያ አከታተፍ ጉዳይ ማድቀቅም ይቻላል እና ይሄ ነው። ሌላውን እዚህ የቀረቡትን ሎሚውን ጨምቄ ነጭ ሽንኩርቱንም በዛ መልኩ ጎመድ ጎመድ አድርጌ ከትፈዋለሁ። እንግዲህ አከታተፍ በተመለከተ ጨርሻለሁኝ። የሚያስፈልጉትን ነገሮች ከቦለቄው ውጪ አቅርቤ አሳያችኋለሁ። ያው ቦለቄው እየበሰለ ነው ማለት ነው። ቦለቄ ሲቀቀል ከላይ አረፋ ይኖረዋል እና አረፋውን አንፈልገውም፣ እናነሳለን።
ቦለቄው እየበሰለ ነው። ሌሎችን ግን ከትፌ አዘጋጅቼ አቅርቤያለሁ፣ አሳያችኋለሁ። ጨው፣ ቡኒ ስኳር ነጭም ይቻላል፣ ነጭ ሽንኩርት የተከተፈ፣ ቁንዶ በርበሬ፣ ከሙን፣ የተጨመቀ ሎሚ፣ ቲማቲም፣ ቀይ ሽንኩርት፣ ቃሪያ፣ ድንች፣ ካሮት፣ ዘይት ናቸው። አሁን እንግዲህ ስራችንን እንጀምራለን። እሳቱን መካከለኛ ላይ አደርገዋለሁ። እሳት እንደነገርኳችሁ እንደ ምግቡ ሁኔታ ጨመር ቀነስ እያደረግን ነው የምናበስለው እና መጀመሪያ ዘይት እጨምራለሁ ማለት ነው። ቲማቲም እጨምራለሁ። ግማሹን ነው የምጨምረው። በግምት ነው ግማሹን ያልኩት። የግድ ግማሹን ምናምን የለም። ይሄንን በዘይቱ ብቻ መጀመሪያ አቁላላለሁ። እንገናኛለን። አሁን ይቺ የጨመርኳት ቲማቲም ጠበስ እንድትል ስለፈለኩ ነው። ምክንያቱም ለሾርባው ቆንጆ ቃን ትሰጠዋለች። ስለዚህ አሁን ካሮቱን እጨምራለሁ። አሁን ሽንኩርቱን፣ ከዛ በኋላ እሳቱን ከፍተኛ ላይ አደርግና እንዲያፈጥነኝ እዚሁ አቁላላለሁ። እንገናኛለን። በዚህ ደረጃ በስሏል፣ በቅቶታል። መብቃቱ በምንድን ነው የሚያስታውቀው? ይኸውላችሁ እዚህ ጋር አትክልቶቹ ላይ ያለው ውሃ አልቆ ዘይቱን ተፍቷል ማለት ነው። ይሄው ንጹህ ዘይት ነው። በቃው። ካሁን በኋላ የሚጨመረው ቃሪያ ነው። ቃሪያውን እጨምራለሁ። ይሄንን አቁላላለሁ። እንገናኛለን። አሁንም ቃሪያው ከተጨመረ በኋላ ጥብስ ብሏል። ይሄው ዘይቱን ተፍቷል። የሚቀጥለው ምንድነው? ቅመሞችን እጨምራለሁ ማለት ነው። ከሙን ነው። ከሙን እኔ ብዙ አላበዛም፣ ምንም ምግብ ስሰራ እንደ ፍላጎት ስለሆነ። ስለዚህ ይሄ ከሙን እጨምራለሁ ትንሽ። ነጭ ሽንኩርት ሁሉንም፣ ቁንዶ በርበሬ እሱን እጨምራለሁ። በቃ አሁን ማማሰል ነው። አብሬ ትንሽ አማስላለሁ። እንገናኛለን። አሁን ደግሞ ቅድም ያስቀረሁትን ቲማቲም እጨምራለሁ። ቀጥዬ ጨው፣ ይሄንንም የቲማቲም ውሃ እስከሚጠፋ ድረስ አቁላላዋለሁ ማለት ነው። እሺ አሁን ቦለቄው በስሎ አጥፍቼዋለሁ መጥፋት ስላለበት። ስለዚህ የሚቀጥለው ቦለቄውን መጨመር ነው። ቲማቲሙ በጣም መብሰል እና መጠበስ የለበትም። አሁን የጨመርኩት የመጀመሪያው በቂው ነው። ስለዚህ ይሄንን ቀስ ብዬ እጨምራለሁ።
ማማሰል ነው። አሁን ውሃውን እንገምታለን። ሾርባ ስለሆነ እስከነ ውሃው ነው መበላት ያለበት፣ መድረቅ የለበትም። ስለዚህ አሁን ይሄ እስቲ ተመልከቱ እናንተ ገምቱ። በቂው ነው? ያንሳል? ያንሰዋል። ሙቅ ውሃ እጨምራለሁ። እንደገና ማስተካከያ እጥዳለሁኝ። እኔ ግን አብረን ላማስለውና እናንተ ይው እያየሁ መጨመር እችላለሁ። የፈላ ውሃ አዘጋጅቼ ማለት ነው። እና አሁን በቂው ነው። በላዩ ላይ የሚቀጥለውን እጨምራለሁ። ስኳር ትንሽ እጨምራለሁ። ስኳር በሚጨመርበት ጊዜ ላፍ መጣፈጡ ማስታወቅ የለበትም። ስለዚህ ገምቼ የሾርባውን መጠን እጨምራለሁ ማለት ነው። ይበቃል። እያየሁ አስተካክላለሁ። ጨው ቅድም ጨምሬያለሁ፣ አይቼዋለሁ። ትንሽ በኋላ አስተካክላለሁ ካነሰኝ። እንዲህ አማስልና ክድና አድርጌ አበስለዋለሁ። እሺ አሁን ድንቹን እንጨምራለን። ድንች አሁን መጨመር ያለበት ምንድነው? እሳት ስለማይችል ቶሎ ስለሚበስል ቅርጹን አጥቶ እንዳይበላሽ ነው። እና ቀስ ብዬ እጨምራለሁ። እሺ በመቀጠል ሎሚ ብዙ ሰዓት አይፈልግም። ስለዚህ አሁን ነው መጨመር ያለበት። ክድን አደርግና እንዲበስል አቆየዋለሁ። ሲበስል እንገናኛለን። አሁን ሾርባዬ ደርሷል። እሳቴን አጥፋለሁ። ከዛ በኋላ እጨልፍና ለገበታ አቀርበዋለሁ። ሾርባዬን ሰርቼ ጨርሻለሁ። እኔ ያለሁበት አካባቢ እዚህ ክረምት ነው። በጣም ይቀዘቅዛል፣ ይበርዳል። ስለዚህ በሚቀዘቅዝበትና በሚበርድበት ጊዜ ትኩስ ነገር አስፈላጊ ነው እና ይህንን ሾርባ እናንተም ሰርታችሁ ሞክሩት። ሾርባ ብዙ ጥቅም አለው። ምንድነው? አሁን ባለፈው ነግሬያችሁ ነበረ እና እናቶች ድሮ ወጥ አንጠጣም የሚሉት ነገር ብዙ ያለማወቅ ስላለ ይመስለኛል እና የተለመደ ስላልሆነ እንጂ ሾርባን በምንሰራበት ጊዜ አመጣጥነን ነው መስራት ያለብን። የተመጣጠነ ነገር እናገኛለን ከሾርባ። ምንድነው የምንሰራው? በሽታ ተከላካዮች አሉ፣ አትክልቶች አሉት። እንደገና ሰውነት የሚገነባ አለው፣ ሙቀትና ኃይል የሚሰጥ ምግብ አለው። አሁን ይሄ ሾርባ እነዛን ሁሉ ያጠቃልለ ነው ማለት ነው። እና ሾርባን መመገብ እኔ በጣም እወዳለሁ ከልጅነቴ ጀምሮ። እናንተም እንግዲህ ተጠቀሙበት። ተመልካቾቼ የዛሬውን የቦለቄ ሾርባ አሰራር ጨርሻለሁ። በሚቀጥለው በሌላ ስራ እስከምንገናኝ ደህና ቆዩኝ፣ ደህና ሁኑልኝ።